$800 $1000 800 1600 ይሄ ሁሉ የተሰራው በጣም በቀላል ዘዴ ነው። እናንተ መስራት የምትችሉበት በጣም ቀላል ዘዴ ላሳያችሁ። ምክንያቱም ከጎግል ላይ ኮፒ አደረጋችሁ ፔስት ስላደረጋችሁ ብቻ ይከፈላችኋል ማለት ነው። እንዴት ነው የምናደርገው? እሱን አብረን እናያለን። እያንዳንዷን ስቴፕ አብረን እናያለን። ምክንያቱም ቀጥታ ኮፒ አድርጋችሁ ፔስት ብታደርጉለት ሪጀክት ነው የሚያደርጋችሁ። ምክንያቱም ፕላጃሪዝም ስላለ ማለት ነው። ያንን ፕላጃሪዝም እንዴት ነው ሪሙቭ የምናደርገው? አብረን እናያለን ማለት ነው። ስለዚህ ይሄን የሚያክል ብር ጥያቄ ሰርች ስላደረግን ብቻ እናገኛለን ማለት ነው። እንዴት ነው የምንሰራው? አብረን ወደ ቪዲዮ እንሂድ ማለት ነው። እያንዳንዷን ስቴፕ አብረን እናያለን። እሺ ተመልሰናል። ሶፍትዌሩ ማይንድሱሞ ይባላል። ማይንድሱሞ ይሄ የጉግል የራሱ ሶፍትዌር ነው። ምንድነው የምናደርገው? እኛ ልክ ሰርች እናደርጋለን ማለት ነው። ይሄንን ይመስላል ሶፍትዌሩ። ልክ ማይንድሱሞ ብላችሁ ሰርች ስታደርጉ ፔጁ ይሄንን ይመስላል። ይሄው እዚህ ጋር እንደምታዩት በጣም ብዙ ካምፓኒዎች አብሮት ነው የሚሰሩት። በጣም ያው የራሱም የጉግል ስለሆነ በጣም ፌመስ ነው። እንደገና ሌጂት ነው፣ በጣም ይከፍላል በትክክለኛ ማለት ነው። ስለዚህ ይሄን ሁሉ የምታዩቸው እዚህ ጋር እንዳሉ ከሱ ጋር አብረው የሚሰሩ ካምፓኒዎች ናቸው ማለት ነው። ሙሉና ኮካና ፌስቡክ ሁሉም ማለት ነው። ያው እዚህ ጋር አሁን እንደምታዩት ይሄ ከ13 ደቂቃ በኋላ ኤክስፓየርድ ይሆናል ነው ይሄኛው ጥያቄ። ምን ያክል ይከፍላል? ይሄንን $800 ነው የሚከፍለው። እንዴት ነው እኛ ይሄንን ጥያቄ የምንመልሰው? እሱን አብረን እናያለን ማለት ነው። በጣም ምንም በቃ ኮፒ ፔስት ብቻ ነው ከኛ የሚጠበቀው፣ በጣም በቀላል ዘዴ ማለት ነው። እንዴት እንደሆነ አብረን እናያለን። ስለዚህ ምንድነው የምናደርገው? እኛ ይኸው እዚህ ጋር እንደምታዩት በጣም በአሪፍ ነው። ግን እንደምታዩት ይሄ እንዳለ 800ውን ሙሉን አሁን ለምሳሌ እዚህ ጋር 1600 ምናምን ይላል አይደል? ይሄንን ለእናንተ ብቻ አይደለም የሚከፍለው፣ ምክንያቱም ያከፋፍለዋል ማለት ነው። እናንተ የሚደርሳችሁ በጣም ከፍተኛው $50 ወይ $100 ነው የሚደርሳችሁ በአንድ ጥያቄ ብቻ ማለት ነው። አንዷ ጥያቄ ስለመለሳችሁ ብቻ። ስለዚህ ምንድነው የምታደርጉት እናንተ? እዚህ ጋር ይኸው እየሄድን ነው እንወርዳለን። ይኸው እስኪ ለምሳሌ አንዷን እንሰራለን። ከዚህ ውስጥ አሁን አንዷን እኔ የሰራኋትን ላሳያችሁ፣ ምን አይነት እንትን እንደሆነች ማለት ነው። እንዴት አድርጌ እንደሰራሁት ላሳያችሁ። እዚህ ጋር ሎድ ሞር ብትሉትም በጣም ብዙ አይነት ጥያቄ ያመጣላችኋል። እነሱን እየፈለጋችሁ እናንተ ቀለል የሚላችሁን መስራት ትችላላችሁ፣ በጣም በቀላል ወይ ማለት ነው። ስለዚህ ምንድነው የምታደርጉት እናንተ? እዚህ ጋር ወደ ላይ በጣም በአሪፍ በጣም የሚገርም እንትን ነው ማለት ጉግል የራሱም ስለሆነ ታማኝነቱ በጣም ከፍተኛ ነው። በጣም ብዙ ሰው ነው ይሄንን የሚጠቀመው ማለት ነው። እነዚህ ካምፓኒዎች ሁሉ እሱ ላይ ምን ታድርገው ነው አብረው የሚሰሩት። ስለዚህ እዚህ ጋር እንደምታዩት በጣም ብዙ ኦፕሽኖች አሉ። እነሱን እናንተ ቀስ ያላችሁ ማየት ትችላላችሁ። ግን እኔ አሁን በጣም የሚያስፈልጋችሁንና እንዴት ቶሎ ብር የምታገኙበትን መንገድ ላሳያችሁ። አሁን እዚህ ጋር አንድ ስለ መኪና ስለ ምንድነው በሰልፍ ድራይቭ መኪና ነው ጥያቄ ተጠይቆ እሱን ነው የመለስኩት። ገና እሱን ልክ ጥያቄው አፕሩቭ ሲደረግ መልሱ የዛኔ ክፍያው ይደርሰኛል። የዛኔ እንዴት እንትን እንደሚል አሳያችኋለሁ ማለት ነው። አሁን ግን ለጊዜው ምንድነው የምናደርገው? ያው እዚህ ጋር ማለት ነው። ያው እዚህ ጋር አሁን ይሄንን ለምሳሌ ስንት ነው? $800 ነው የሚከፍለው አይደለ? ስለዚህ ይሄንን እስኪ ለመመለስ ልሞክረን። ያው ይሄንን ክሊክ አድርጌ ማለት ነው። ይሄው እንደምታዩት እዚህ ጋር አሁን ክሊክ አድርጌ መጣልኝ ማለት ነው ጥያቄው። ስለዚህ ይሄው አሁን ለ10 ዊነሮች $50 እያንዳንዳቸው ይከፍላል። ለቀሩት 20ዎቹ ደግሞ $15 ይከፍላል ማለት ነው። እዚህ ጋር እንደምታዩት ይሄንን ጥያቄ how would you convince consumers the self driving car are safe የሚለውን ጥያቄ ይሄንን በደንብ አሪፍ የሆነ መልስ ከመለስኩላቸው ያን $50 ወዲያው ይከፍሉኛል ማለት ነው። ስለዚህ እኛ ምንድነው የምናደርገው? ጉግል ላይ ገብተን ፔስት ጥያቄውን ማለት ነው። ከዛ ሰርች እንለዋለን። ያው ጥያቄው በጣም ብዙ አይነት መልስ ነው የሚያመጣልን። እኛ አሁን ለምሳሌ መጀመሪያውን ክሊክ እናደርግና ከታች የሚመጡት መልሶች አሉ አይደለ?
አሁን ለምሳሌ እዚህ ጋር ያው ስለ ሰልፍ ድራይቪንግ ነው ቤኔፊቶችን ያመጣል ማለት ነው። ስለዚህ እዚህ ጋር እቺን ሴሌክት እናደርጋለን። ከዛ በኋላ እንዴት አድርገን ፕላጃሪዝምን ሪሙቭ እንደምናደርግ አሳያችኋለሁ። ይሄንን ቀጥታ ፔስት ካደረጋችሁለት ሪሙቭ ነው የሚያደርገው፣ ምክንያቱም የሰው መልስ ነው ይሄኛው። እነሱ የሚፈልገው የራሳችሁ እንዲመስል ነው፣ የራሳችሁን ነገር ጨምራችሁ እንድሰሩለት ነው የሚፈልገው እሱ። ስለዚህ ምንድነው የምናደርገው እዚህ ጋር አሁን ያው አገኙታል። ከዛ ያው ከዚህ እያንዳንዷን ሰርች ያደርጋችሁ ማለት ክሊክ ያደርጋችሁ ከዛ ውስጥ ኮፒ ፔስት የተወሰነ እያመጣችሁ እንደማድረግ ትችላላችሁ ማለት ነው። ኤዲት ማድረግ አለባችሁ። እንዴት ነው ኤዲት የምናደርገው? ቆይ እሱን አሳያችኋለሁ ማለት ነው። ልክ google.docs ብላችሁ ስትገቡ ወይም google.document ብላችሁ ስትገቡ የዶክመንት ያመጣላችኋል ማለት ነው፣ የወርድ ዶክመንት። ከዛ እሱ ላይ ፔስት ታደርጉትና ሴቭ እስኪሆን ተጠብቁታላችሁ። ከዛ በኋላ ሼር የምትለውን ትነኳታላችሁ። ከዛ ሴቭ፣ ምክንያቱም ሴቭ የሆነበት ቦታ ልክ ከዶክመንት መሆኑን እንዲነግራቸው ማለት ነው እነሱ ጋር ሲገባ። ስለዚህ እሷን ሼር ብለን ሴቭ ካልን በኋላ እንትናለን ማለት ነው፣ ጨረስን ማለት ነው። ስለዚህ አሁን እንዴት ነው የምናደርገው አፕላይ የምናደርገው ወደ ሳይቱ? እሱን አብሬ ላሳያችሁ ማለት ነው፣ እንዴት አፕላይ እንደምናደርገው ማለት ነው። እዚህ ጋር ያው ፎርም ይመጣልናል። ስለዚህ ይሄንን ፎርም በጣም በጥንቃቄ ነው መሙላት ያለባችሁ፣ ምክንያቱም ገና ከመጀመሪያው ይሄንን ስትሞሉ በጣም በስነ ስርዓት ካልሞላችሁት እነሱ ሲጀመር እዛ ውድድር ውስጥ አያስገቧችሁም ማለት ነው። ስለዚህ እናንተ ይሄው ስም ምናምን ትሞሉና ግን ዋናዋ ፓርት እዚህ ሶስቱ ቦክስ ናቸው ማለት ነው። እዚህ ጋር ስትሞሉ አሁን እዚህ ጋር ቆይ ላሳያችሁ፣ አቨሬጅ መሆን አለበት። እዚህ ጋር እንደምታዩት አቨሬጅ የሚል አለ አይደለ? አቨሬጅ ታደርጉታላችሁ። እዚህ ጋርም አቨሬጅ ታደርጉታላችሁ። ሶስቱንም አቨሬጅ ላይ ነው የምታደርጉት። ከዛ እዚህ ጋር ስለ ለምን እንዳላችሁ ትጽፋላችሁ ማለት ሱዶ ላይ ማነው ይቅርታ ማይንድሱሞ ላይ ለምን እንዳላችሁ ትጽፋላችሁ። የፈለጋችሁትን መጻፍ ትችላላችሁ። ከዛ እነዚህን ሙሉ ከሞላችሁ በኋላ እነዚህን ሙሉ ቲክ ማድረግ ትችላላችሁ። ካልፈለጋችሁ ደግሞ የመጨረሻ ሁለቱን ቲክ ብቻ ማድረግ ትችላላችሁ። ይሄንን ችግር የለውም፣ እንደናንተ ምርጫ ነው። ከዛ በኋላ እቺን ካፕቻ እሷን እንላለን። ከዛ በኋላ ሳይን አፕ ማለት ነው፣ አለቀ። ይሄንን ይመስላል እንግዲህ ዛሬ ቪዲዮዬ። እንደዚህ ያደረጋችሁ በጣም በቀላሉ በጣም ጥሩ ብር መስራት ትችላላችሁ። ግን ሰርች ስታደርጉ እኔ የምመክራችሁ በጣም በስነ ስርዓት የመረጣችሁ ኮፒ ያደረጋችሁ ረዘም ቢልላችሁ ጥሩ ነው መልሳችሁ ማለት ነው። በጣም አጭር ባይሆን ሞር ለመወዳደርም ይጠቅማችኋል ማለት ነው እናንተ። ስለዚህ እንደዚህ ያደረጋችሁ በደንብ እንድትሰሩ አበረታታችኋለሁ። ስለዚህ ቪዲዮ ከተመቻችሁ ላይክ፣ ሼር፣ ኮሜንት አድርጉ። ማንኛውም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ፣ እመልሳለሁ። ስለዚህ ለቀጣይ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉና የኖቲፊኬሽን ቤሏን ተጫኑ። ቀጣይ ላይ እንደዚህ አይነት ልክ መኒ ኦንላይን ላይ እንዴት መስራት እንደምንችል ስለቅ እንዲደርሳችሁ ማለት ነው። እስካሁን ስለተመለከታችሁ አመሰግናለሁ።